فامان ديسابين. سلام ناچو يتفاه معارق عرديس ستاندب كوميدي بأمان بيستعين برازر أسر بالريزشا زي قدم بمالدا كوكبو چكستو وردر لاي دينك بقاتون بماس مسكر بركاتو چيني كمك كمكاتشو آس نستوال چورون بارتيستو باچيته ديت نيت اقبكو وداري ሌላን ጨምርሎት ዶክተር ሺበሺ የተሰኘ ሲትኮም ድራማ ለሁለት አመታት በመጻፍ በማዘጋጀትና በመተወን በሳቅ ሲያወዛ ቆይቷል። ጋራገር እንዴት አደረክሽው የከሴን ጀነገር አሁን ደግሞ አዲስ አቀራረብ የጠፋ ማዕረግ የተሰኘ በሁላችንም ልብ ውስጥ የሚመላለሱ ጠንካራ ሐሳቦችን በሳቅ ያዋዛ አንጀታችንን ሊያርሰው ነው። ለመንግስት ምን እንላለን? ስግጥፍ የሚገባው ሰው አለ። ዘምበሽ ዘምበሽ ወራኛ አንቺ ቤትሽ እንደዚህ ስታሟል ያስነግረኝም እንዴ? የዳግማይትን ሳይ ምሽት 3 ሰዓት ላይ በአማን ሶቲዩብ እንገናኝ።